ከ አስከፊን በሽታ የኮሮና ነገር ሰውን ሲያጠቃ ምን ማይጎለው ባልና ምስከላ ጆች ማይቀሩ የፈጣሪ ቁጣ ነው ነገሩ የፈጣሪ ቁጣ ነው ነገሩ የፈጣሪ ቁጣ ነው ነገሩ የፈጣሪ ቁጣ ነው ነገሩ መከባበር ተዘረሰን ፈጣሪያችን ዘርባሂማንት መባላስራችን ፈጣሪ ረስተና ለከን ከመታችን በሽታ እንዳይመስል ለሳሌ ነው ይሄ ንሰልተና ለሉት ፈጥ ቢያቱለት የፈጣሪ ቁጣ በሆኑን ተረዱት አላና ለነ ብለው ሲዳናፉ ኖረው ፈጣሪ ዘንግተው ወንደላ ወንደ ድረው ኮሮናስ መስ ሲወጡ ሲወርዱ ቢጠፋ መላቸው ፈጣሪ ለመኑት ገና ትዝብሏቸው ስንቱ ቤተዘጋ ያማረ ጎጆችን ቁዳናውን አፈቀ ሆነን ከቤታችን ያመርታል ተብሎ